ሰላም ጤና ይስጥልኝ የተወደዳችሁ የዚህ ቻናል ቤተሰቦች በያላችሁበት ሁሉ ሰላምና ፍቅር ይገስላችኋል። በዛሬው ጉዳያችን እንግዲህ ዩኒት 6 ፖቨርቲ ኤንድ ኢንኢኳሊቲ በሚል ጉዳይ ተገናኝተናል። አዳዲስ ቪዲዮዎች ወደ እናንተ እንዲሻገሩ እንዲዘልቁ የሰብስክራይብ እና የላይክ ምልክቷን መጫን አትርሱ እንላለን። እንግዲህ ዩኒት 6 ምናያቸው በርካታ ጉዳዮች አሉ ማለት ነው። ፖቨርቲ ኤንድ ኢንኢኳሊቲ ስለ ሁለት ጉዳዮች እናያለን። ስለ ድህነትና ስለ ኢንኢኳሊቲ ስለ አለመመጣጠን ወይም ስለ ልዩነት ማለት ነው። Poverty and inequality are interrelated concepts which are also a daily reality for millions of people around the world. እንግዲህ poverty እና inequality ተያያዥነት ያላቸው ቃላቶች ወርዶች ናቸው ማለት ነው። This unit focus on these two aspects of reality. It contains 5 main sections. እንግዲህ በዚህ ዩኒት ውስጥ የምናያቸው እነዚህ ሁለት ነገሮች ነው ማለት ነው። በእነዚህ ሁለት ነገሮች ደግሞ 5 ኮንሰፕቶችን የምናየው ይሆናል ማለት ነው። learning outcomes እንግዲህ ይሄን ዩኒት በሚገባ ከተማራችሁ በኋላ ከናንተ ምን ይጠበቃል ወይም ደግሞ ኦብጀክቲቮች ምንድናቸው? the specific objective of this unit are there are 5 basic objectives። እንግዲህ በዚህ ዩኒት ውስጥ ማወቅ አለባችሁ እነዚህን 5 መሰረታዊ ነገሮች ነው ማለት ነው። At the end of this unit you will be able to the first one is discuss about the meaning of poverty and its measurement። እንግዲህ የመጀመሪያው ፖቨርቲ ማለት ምንድነው? እንደገና ደግሞ ፖቨርቲን ሜጀር ምን አድርግባቸው ድህነትን የምንለካባቸው ሜጀርመንቶች እነማን ናቸው የሚለውን ጉዳይ ማወቅ ይጠበቅባቸዋል ማለት ነው። The other objective of this unit is appreciate the meaning and measurements of income inequality። እንግዲህ ኢንካም ኢኒኳሊቲ በሰዎች መካከል ያለውን ፍትሃዊ ያልሆነ የኢንካም ሽግግር ወይም ደግሞ የኢንካም ኢኒኳሊቲ እሱን ነገር ሜጀርመንቶች ምንድናቸው የሚለውን ጉዳይ እንደገና ደግሞ ኢንካም ኢኒኳሊቲ አፕሪሺየት እናደርጋለን። that means ዲፈረንስ ኦከር ያደርጋል ሁሌም ማለት ነው። በየትኛውም በኩል ዲፈረንስ ኦከር ያደርጋል። የፖለቲካል ዲፈረንስ ሊኖር ይችላል or ሶሻል ዲፈረንስ ሊኖር ይችላል። ዋናው ጉዳይ ግን የኢኮኖሚ ዲፈረንስ or ኢንካም ኢኒኳሊቲ ነው። እሱን አፕሪሺየት እንድታደርጉ ይፈልጋል ማለት ነው። Then recognize the social groups that are mainly affected by poverty and inequality problems። እንግዲህ በፖቨርቲ አፌክትድ ሊሆኑ የሚችሉ ሶሻል ግሩፖችን እነሱን ሪኮግናይዝ እናደርጋለን ማለት ነው። The first objective of this unit is compare and contrast the global, regional and national poverty figures። እንግዲህ ድህነት በዓለም አቀፍ ደረጃ በሀገር አቀፍ ደረጃ እና በናሽናል ወይም በክልሎች ደረጃ ያለው ፊገር ምን ይመስላል የሚለው ነገር compare and contrast እናደርጋለን ማለት ነው። The last objective of this unit is appreciate the role of indigenous knowledge and institution in reducing poverty and inequality in Ethiopia። እንግዲህ የሀገር በቀል እውቀት ለሀገር በቀል ችግሮች ትልቅ መፍትሄ ያላቸውና እነሱ መፍትሄዎች ምንድናቸው የሚለው ነገር የመለየትና አፕሪሺየት ማድረግ ማለት ነው። በኢትዮጵያ ውስጥ ያለውን ድህነት ለመቀነስ የሀገር ውስጥ እውቀቶች ወይም ሀገር በቀል እውቀቶች ያስፈልጋሉ የሚል ፕሪንሲፕል ስላለ ማለት ነው። ዋና ኮንሰፕቶች እንግዲህ በዚህ ዩኒት ውስጥ የምናገኛቸው ኮንሰፕት ፎከስ ማድረግ ያለባቸው ጉዳዮች እነዚህ ጉዳዮች ናቸው። the first one is poverty ነው። የመጀመሪያው poverty absolute poverty, relative poverty, inequality, capability approach, Gini coefficient, low risk curve, poverty reduction, indigenous knowledge and practice የሚሉ ጉዳዮች እንግዲህ በእነዚህ ጉዳዮች ላይ ፎከስ እንድታደርጉ ይጠበቃል ማለት ነው። 6.1 concepts of poverty and its measurement እንግዲህ 6.1 ስለ poverty concept ምንነት እናያለን ማለት ነው። እንደገና ደግሞ ሜጀርመንቶች ምንድናቸው የሚለውን ጉዳይም በዛው ልክ የምናየው ይሆናል ማለት ነው። at the end of this section you will be able to በሚገባ ከተረዳችሁ ካወቃችሁ በኋላ ከናንተ ኤክስፔክት የሚደረገው ነገር ምንድነው የሚሉ ጉዳዮችን there are two basic concepts ሁለት ኮንሰፕቶች አሉ ማለት ነው። the first one explain the meaning of poverty እንግዲህ መጀመሪያው poverty ምንድነው ድህነት ምንድነው የሚለው ነገር ኤክስፕሌን ልታደርጉ ይጠበቃል ማለት ነው። ስለዚህ you should be explain about the meaning of poverty in different terms። እንግዲህ poverty በተለያዩ ነገሮች ሊተረጎም ይችላል። በተለያዩ ተቋማት ሊሆን ይችላል። በተለያዩ ኢኮኖሚስቶች የተለያየ ትርጉም ሊሰጠው ይችላል። ስለዚህ ያንን ኤክስፕሌን ማለት ድህነት ማለት ምንድነው የሚለው ነገር ከናንተ ኤክስፕሌን እንድታደርጉ ይጠበቃል ማለት ነው። the other one describe how poverty can be measured። ሌላኛው እንግዲህ poverty እንዴት ነው measured የሚደረገው? there are different measurements of poverty። እንግዲህ ድህነትን የምንለካባቸው በርካታ ሜጀርመንቶች አሉ። እንዴት ነው የሚለካው የሚለው ነገር እንድታቆም ዲስክራይብ እንድታደርጉ ይፈልጋል ማለት። ስለዚህ በእነዚህ ሁለት ነገሮችን ነው ማለት ነው ማወቅ የሚጠበቅባችሁ ከናንተ። በዚህ ኮንተንት በዚህ ታይትል ውስጥ ሁለት መሰረታዊ ጉዳዮችን አንደርስታንድ ካደረጋችሁ ከዚህ ኮንተንት ጋር ተያይዘው ሊመጡ የሚችሉ ጥያቄዎችን መስራት ይቻላል ማለት ነው። To learn the meaning of poverty it is useful to start by understanding what poor people think about and say about their circumstances። እንግዲህ ስለ ደህንነት ለመማር የድሃ ሰዎች አባባል ወይም ስለምን ነው የሚያስቡት ስለ ድህነት ተያይዞ ከድህነት ጋር በተገናኘ የሚያስቡት ነገር ምንድነው የሚለው ነገር መለየት ያስፈልጋል ማለት ነው። The following quotes represent the voice of the poor people። እንግዲህ የሚከተሉት ቃላቶች ከpoor people የተቀዱ ሐሳቦች ናቸው ማለት ነው። When one is poor
አንድ ሰው ድሃ ሲሆን she has no say in public በህብረተሰቡ መካከል የሚናገረው አይኖርም። she feels inferior የበታችነት ስሜት ይሰማሃል። she has no food so there is a fire in her house no clothing ልብስ የለም no progress in her family a poor woman from ኡጋንዳ እንግዲህ የተነገረው ከኡጋንዳ ነው ማለት ነው። ስለዚህ ድህነት ምን ያህል አስከፊ እንደሆነ ከኡጋንዳ የተናገሩት ነው ማለት ነው። low salaries and lack of jobs እንግዲህ ትንሽ ደሞዝ ወይም ዝቅተኛ ደሞዝና የስራ ማጣት and it is not having medicine መድኃኒት አታገኝ food and clothes ዲስከሽን ግሩፕ ኢን ብራዚል እንግዲህ ብራዚል ውስጥ በዲስከሽን ግሩፕ ላይ የተነገረው ነው ማለት ነው። በጣም ላው ሰላሪ በጣም ዝቅተኛ ደሞዝና የስራ ማጣት ከተከሰተ መድኃኒት ላናገኝ እንችላለን፣ ምግቦችን ላናገኝ እንችላለን፣ ክሎዝም ላናገኝ ላይክ እነዚህ ቤዚክ ኒድስ የሚባሉ ላይ እነሱን ልናጣ እንችላለን ማለት ነው። ፖቨርቲ ኮንሲስትስ ኦፍ ማኒ ኢንተርሎክድ ዳይሜንሽንስ እንግዲህ ፖቨርቲ በተለያዩ ዳይሜንሽኖች አሉት ማለት ነው። ኦልሶ ፖቨርቲ ኢዝ ሪሊ አባውት ዘ ላክ ኦፍ ኦንሊ ዋን ቲንግ the bottom line is right hunger እንግዲህ hunger ምለው ነገር ኦከር ሲያደርግ በተለይ hunger ረሃብ ድህነት ሲያደርጉ ፖቨርቲ ተያይዞ ይመጣል ማለት ነው። the lack of food የምግብ እጥረት ሊሆን ይችላል። the second dimension of poverty ሁለተኛው ዳይሜንሽን ምንድነው? poverty has important psychological ዳይሜንሽንስ እንግዲህ ከሳይኮሎጂ ጋር በተገናኘ አንድ ሰው ድሃ ሲሆን የሚሰማው ስሜት ማለት ነው። ደግሞ ሳይኮሎጂካሊ አታክት ማድረጉ ማለት ነው። ስለዚህ አቅም ሊያንስ ይችላል። ድምጻዊ ነገር መናገር የምንፈልግ እንኳን ቮይሳችን ወይም ድምጻችን የማይሰማበት ሁኔታ ሊፈጠር ይችላል። ዲፔንደንሲ ጥገኝነት ሊሰማን ይችላል። እነዚህ ጉዳዮች እንግዲህ ፖቨርቲ ሊያስከትል የሚችለው ጉዳይ ነው ማለት ነው። the maintenance of cultural identity and social norms of solidarity helps poor people to continue believe in their own humanity እንግዲህ የማህበረሰቡ አይዴንቲቲዎች ሰዎቹ ሁማኒታሪያን ወይም ደግሞ የሰብአዊነት ስሜት እንዲሰማቸው ያስችላሉ። ነገር ግን ፖቨርቲ በዚህ ጉዳይ ላይ እንቅፋቱን ይመጣል ማለት ነው። The third dimension of poverty is poor people lack of access to basic infrastructure, roads, transportation, clean water እንግዲህ ሌላኛው ደግሞ ድህነት የድሃ ሰዎች የቤዚክ ኢንፍራስትራክቸር የሚባል አይኖራቸውም ማለት ለምሳሌ መንገድ ብላቸውን የትራንስፖርት ሊሆን ይችላል፣ ክሊን ዋተር ንጹህ ውሃ ሊሆን ይችላል። እነዚህ ነገሮች ላይኖሩ ይችላሉ ማለት ነው። ስለዚህ እነዚህ ነገሮች ከሌሉ ድህነት ውስጥ ነው ማለት ነው። the fourth dimension of poverty is where there is a widespread thirst of literacy እንግዲህ የእውቀት ጋፕ ማለት ነው። like school receives little mention or mixed reviews እንግዲህ ትምህርት ቤቶች ጥራት አይኖራቸውም። በትምህርት ቤቱ የሚገኙ ተማሪዎች ደግሞ ያን ያህል ፐርፎርም አያደርጉም ማለት ነው። ስለዚህ ድህነት መገለጫው ነው ማለት ነው። Poor people realize that education offers an escape from poverty, but only if the economic environment in society at large and the quality of education improves. ስለዚህ ጥራት ያለው ትምህርት ለድህነት ትልቅ እንቅፋት ነው ማለት ነው። ስለዚህ ድህነትን ለማስወገድ በርትቶ መማርና ማጥናት ያስፈልጋል ማለት ለምሳሌ እነ ጀርመን እነ ጃፓን እነ ቻይና ብናነሳ በጣም ብዙ የተማረ ሰው ኃይል ስላላቸው ኢኮኖሚያቸውን ማሳደግ ይችላል ማለት ነው። ስለዚህ ትምህርታችን ግን ከሀገር በቀል ኢኮኖሚ ጋር መገናኘት አለበት ማለት ነው። ስለዚህ you should be problem solver ችግሮችን ፈቺ መሆን ያስፈልጋል የሚል ድምዳሜ ያለ ማለት ነው። The fifth dimension of poverty is poor health and illnesses are treated almost everywhere as source of destination እንግዲህ ድሃ ሰዎች ጤና ይታወቃል ማለት ነው። የመታመሙ ህመም አለ ማለት ነው። ህመም ካለ ደግሞ poor ዳህነን ማለት ነው። ስለዚህ የምንታከምበት ነገር ላይኖር ይችላል ማለት ነው። በእነዚህ አንግል ዳይሜንሽን በእነዚህ ሁኔታዎች ውስጥ ፖቨርቲ ማየት እንችላለን ማለት ነው። finally the poor rarely speak of income but focus on instead of manage assets physical human social and environmental as why to is anonymity has gender dimension እንግዲህ ፖቨርቲን ለማስወገድ ሁላችንም ሳይኮሎጂካሊ ሁማኒ ሶሻል በጋራ ተረባርበን ማስወገድ የሚገባን ጉዳይ ነው ማለት ነው። እንግዲህ ፖቨርቲ can be defined in different terms ፖቨርቲ የምንለው እንግዲህ በተለያየ መንገዶች ሊተረጎም ይችላል ማለት ነው። ፖቨርቲ widely used in different terms it is encompass both income and non-income dimension of deprivation including lack of income and other material means እንግዲህ ፖቨርቲ በተለያየ ተርሞች ሊተረጎም ይችላል። የመጀመሪያው የኢንካም አለመኖር ወይም ደግሞ የገቢ አለመኖር deprivation ማለት ደግሞ ኦሪላ ያንን ማቴሪያሎችን የመግዛት አቅማችን መቀነሱ including lack of income and other material means እንግዲህ የገንዘብ እጥረት ካለን ማቴሪያሎችን የምንገዛበት ሁኔታ ላይ ይፈጠር ይችላል ማለት ነው። lack of access to basic social services such as education health and safe water እነዚህ ቤዚክ ሰርቪስ ላይ ኢንቮልቭ ለማድረግ ለመሳተፍ ለማግኘት እጥረት ሊገጥም ይችላል። ለምሳሌ ትምህርት ላይ ሊሆን ይችላል፣ ጤና ላይ ሊሆን ይችላል፣ ንጹህ መጠጥ ውሃ ላይ ሊሆን ይችላል። lack of personal security እንግዲህ የደህንነት ሁኔታ ደግሞ የፐርሰናል ሴኩሪቲ ሁኔታ አፌክት ሊያደርግ ይችላል ማለት ነው። and lack of empowerment to participate in political process እንግዲህ ድሃ ሰዎች ፖለቲካሊ ኢንቮልቭ ለማድረግ ብዙ ይቸገራሉ ማለት ነው።
ፋክተሮች አፌክት ሊያደርጉን የሚችል ጉዳይ ፖቨርቲ ኦከር ሲያደርግ ነው ማለት ነው። እነዚህ ጉዳዮች እንግዲህ ያንድን ሰው ህይወት አፌክት ያደርጋሉ ማለት ነው። ባንክ ትርጓሜ መሰረት ፖቨርቲ ማለት የእቃዎችን or commodities መግዛት that means የደህንነት መታጣት ማለት ነው። አንድ ሰው ሴኩሪቲ ሳይሰማው ደህንነት ሳይሰማው ሲቀር ፖቨርቲ ውስጥ እንዳለ ይታወቃል ማለት ነው። well-being is seen from different እንግዲህ ደህንነት የሚለው ከሶስት አንግል ማየት እንችላለን ማለት ነው። first one is conventional view perceives well-being as linked to command over commodity እንግዲህ የመጀመሪያው አንግል ደህንነትን ወይም ሴኩርድ መሆንን የመጀመሪያው አንግል ለናየው የምንችለው ጉዳይ እቃዎችን or ኮሞዲቲዎችን ከመቆጣጠር ጋር ማለት that means አንድ ሰው ምን ያህል እቃዎችን ኮንሱም ያደርጋል አንድ ሰው ምን ያህል ሰርቪሶችን ኮንሱም ያደርጋል ከሚለው መቆጣጠር ጋር ማለት ነው። the poor people are those who do not have enough income or consumption to put them above some adequate minimum threshold እንግዲህ ደሃ ሰዎች በጣም የሚፈልጉት በትንሽ የሚያስፈልጋቸው ነገር መግዛት አይችሉም ማለት ነው። this view sees poverty largely in monetary terms እንግዲህ ይህ ፖቨርቲ ደግሞ ከmonetary terms ጋር ማየት እንችላለን ማለት ነው። the second angle is poverty is tied to a specific type of consumption like people could be house poor, food poor or health poor ሶስተኛው ወዳጅ እንግዲህ የምንፈልገው ነገር ሳናገኝ ስንቀር ማለት ነው። ለምሳሌ ቤት ላይ ኖራችሁ ይችላል ጤናቸው የተቃወሰ ሊሆን ይችላል ማለት ነው። ስለዚህ ደህንነትን ከጤና መቃወስና የምንፈልጋቸውን ፕሮዳክቶች or ሰርቪሶች ሳናገኝ ስንቀር ማለት ነው። the third angle of poverty is the broad approach to well-being focus on capability of individuals to function in the society that means ማህበረሰቡ ያን የሚፈልገው ነገር አግኝቷል within practical የሚለው ጋር በተገናኘ ማለት ነው። ስለዚህ ያን capability ማደግ ካልቻለ ፈልጎ ያንን ነገር መግዛት ካልቻለ ፈልጎ ያንን ሰርቪስ መጠቀም ካልቻለ ፖቨርቲ ውስጥ ነው ያለ ማለት ነው። 6.1.2 types of poverty እንግዲህ poverty ታይፖች ምንድናቸው አይነቶች ማለት ነው። poverty classified into two that means relative and absolute poverty እንግዲህ ሁለት አይነት ፖቨርቲዎች አሉ። the first one is relative poverty ማለት አንጻራዊ ድህነት ማለት ነው። it's defined in comparison to other people's standing in the economy እንግዲህ relative poverty ማለት አንጻራዊ በንጽጽር ማለት ለምሳሌ አንድ ሰው ከሌላኛው ሰው ጋር ባለው ኢንካም ባለው ካፓሲቲ መሰረት compare and contrast የምናደርግ ከሆነ relative poverty ይባላል። ስለዚህ ይህን ያህል ብዙ አፌክት ያደርግም ማለት ነው። observed by looking at relative standards within society or international እንግዲህ relative poverty አይተን መናገር የምንችለው ድህነት ነው ማለት ነው። for example one can think of relative poverty of some groups of people in rich countries compared to other groups. relative poverty is sometimes seen as a phenomena most relevant in societies in which there is no acute problem with absolute poverty እንግዲህ በማህበረሰቡ መካከል ያለው ልዩነት አይተን መናገር የምንችለው አይነት ደህንነትን ማለት ነው relative poverty ነው ማለት ነው። the other type of poverty is absolute poverty is a situation of someone being unable or only barely able to meet subsistence essentials such as food, clothes and shelter እነዚህ ቤዚክ ኒድ መሰረታዊ ፍላጎቶች የሚባሉት ነገር ሳይኖሩ ሲቀሩ absolute poverty ይባላል ማለት ነው። በጣም ዳንጀረስ የሆነ ነው ማለት ነው። እነዚህ ነገሮች ማግኘት ካልቻለን ወራጅ ቀጠና ውስጥ ነው ማለት ያለ ነው ማለት ነው። it is simply the deprivation of basic needs እንግዲህ ባጭሩም የቤዚክ ኒዶች አለመኖር መሰረታዊ ፍላጎቶች የሚባሉት አለመገኘት ሚል ፐርሰፕሽን አለው ማለት ነው። ስለዚህ ሁለት አይነት ፖቨርቲዎች አሉ የሚለው ነገር መውሰድ ያስፈልጋል። የመጀመሪያው relative poverty ነው። the second one is absolute ማለት ፍጹም ማለት ነው። ፍጹም ፖቨርቲ ማለት ኦልሬዲ ከቤዚክ ኒዶችን አለማግኘት መሰረታዊ ፍላጎት የሚባሉት እንደ ልብስ፣ መጠለያ፣ ምግብ የሚባሉ ነገሮች አንድ ሰው ሳያገኝ ሲቀር absolute poverty ውስጥ ነው ያለ የሚለውን ኮንሰፕት መያዝ ያስፈልጋል ማለት ነው። ለዛሬ በቃናል። አብራችሁን ስለቆያችሁ እናመሰግናለን። በሌላ ጊዜ እስከምንገናኝ ባይ ባይ።